የግብጽ የፖለቲካ ስረኞች የዓለም መሪዎች መሰባሰባቸውን አጋጣሚ ተጠቅመው ድምጻቸውን እያሰሙ ነው የተሳካ ዓለም አቀፍ ጉባኤ በማዘጋጀት መልካም ስሟን ለማጎልበት ደፋቀና የምትለው ካይሮ የሰብአዊ መብት አያያዟ ፖለቲካዊ ገጽተዋ ሊያጠለሸው እንደሚችል የዘርፉ ሙያተኞች ተናግረዋል መንገሻ አለሙ በጉዳዩ ላይ ተጨማሪ ዝርዝር አለው ሰሞኑን ያለማይንና ጆሮ የግብፅ ቅንጡ የወደብ ከተማ በሆነችው ሸርም አልሸክ ላይ ነው ካይሮ ባዘጋጀችው የአየር ንብረት ለውጥ ጉባኤ ላይ በጎልማሳነታቸው ቤተ መንግስት ገብተው በወንበራቸው ላይ አዛውንት ከሆኑት ስልጣን ጠገቦቹ የአፍሪካ መሪዎች ጀምሮ ከተሾሙ ገና ወር ያልሞላቸውና የመጀመሪያውን ዓለም አቀፍ ጉባኤ እስከ ተሳተፉት ጠቅላይ ሚኒስትር ሪሺ ሱናክ ድረስ ታድመውበታል እነዚህ መሪዎች የተሰባሰቡት ከ ሺህ በላይ የፖለቲካ እስረኞች ባሉባት ግብጽ መሆኑን ውስጣቸው ቢያሰላስልም የመጡት በሌላ ጉዳይ በመሆኑ ነገሬ ብለው ከአጀንዳቸው ላይ ጥፉት ይችላሉ ይሁን እንጂ ይላል የአልጀዚራው የመካከለኛው ምስራቅና የሰሜን አፍሪካ የዲጂታል ዘገባዎች አርታኢ አቡበከር አልሻማሂ ይሁን እንጂ ግብፃውያን የማህበረሰብ አንቄዎች ይህ አጋጣሚ እንደዋዛ እንዲባክንባቸው የፈለጉ አይመስልም ተቃዋሚዎቹ በሀገሪቱ በፖለቲካዊ አመለካከታቸው የተነሳ ለአመታት በስር የሚማቀቁ ሰዎች ድምፃቸው እንዲሰማና በፕሬዚዳንት አብደል ፈታሃል ላይ ጫና ለማሳደር እንቅስቃሴ ላይ ናቸው ከሁሉም በላይ የብዙዎችን ትኩረት የሳበው ደግሞ አላ አብደልፈታ የተባለ በስር ላይ የሚገኝ የቴክኖሎጂ ባለሙያ የማህበራዊ አንቂና ጸሐፊ ቤተሰቦች የሰጡት መግለጫ ነው የእስረኛ ውህት ሳና ሰይፍ ወንድም ዋንድ የሚጠይቅ መግለጫ በሰጠችበት ወቅት አንድ አምር ድራዊሽ የተባሉ የፓርላማ አባል እሳት ለብሰው እሳት ጎርሰው እየተወራጩ መልስ ሲሰጡ ታይተዋል ሰይፍ በመግለጫዋ ወንድሜን ያሰሩት ሰዎች በእስር ቤት እያለ ቢሞት ደስተኞች ናቸው የሚጠነቀቁበት ጉዳይ ቢኖር አማሟቱ አለም እያየው እንዳይሆን ብቻ ነው ብላለች የምክር ቤት አባሉ በዚህ ወቅት በስረኛው እህት ላይ አይናቸውን እያጉረጠረጡ ወንድምሽ ወንጀለኛ ስለሆነ ምንም አይነት ምህረት አይደረግለትም ሲሉ ተደምጠዋል በዚህ ጊዜ ሰውየ ባሳዩት ያልተገባ ባህሪ በተባበሩት መንግስታት ድርጅት የጸጥታ አባል ከአዳራሹ እንዲወጡ የተደረገ ሲሆን ጸጥታ አስከባሪውን በብስጭት ያለኸው በግብፅ ምድር ላይ መሆኑን እንዳትዘነጋ ቅርንጫፌን እንዳትነካኝ በማለት ሲያመናጭቋቸውም በካሜራ እይታ ውስጥ ገብተዋል አላ አብደልፈታ ከዛሬ ስድስት ወር ገደማ ጀምሮ በከፊል የረሃብ አድማ ላይ መሆኑ የተነገረ ሲሆን ሰሞኑን ምንም አይነት እህል ውሃ አልቀምስም በማለት ሁኔታውን የጉባኤተኞችን ቀልብ ለመሳብ ተጠቅሞበታል ነው የተባለው የእንግሊዝና የግብጽ ጥምር ዜግነት ያለው የዚህ ግለሰብ ታሪክ በቤተሰቦቹ አማካይነት ጎልቶ ወጣ እንጂ በመለሃገሪቱ ከ60 በላይ የሚሆኑት የፖለቲካ እስረኞች ተመሳሳይ ህይወት እንደሚገፉ ይነገራል ከቀናት በፊት የእንግሊዙ ጠቅላይ ሚኒስትር ሽሪ ሱናክ ወደ ግብፅ ለመጓዝ ሲሰናዱ በለንደን ዳውኒንግ ስትሪት የተሰባሰቡ ሰዎች አላን ከስር ያስፈቱልን የሚል መፈክር ይዘው በመውጣት ነው በግብፅ ላይ አለም አቀፍ ዘመቻውን የጀመሩት አላንን ጨምሮ አብዛኞቹ ግብፃውያን ወደ ወህኒ የተወረወሩት እንደ አውሮፓውያኑ አጣጠር በ2011 የተቀጣጠለውን የአረባቢውት ተከትሎ መሆኑን አልጀዚራ በዘገባው አስፍሯል። በዚህ ወቅት ወጣት አክቲቪስት የነበረውና አሁን ላይ የ40 ዓመት ጎልማሳ የሆነው አላ በየጊዜው ሲታሰር ሲፈታ በድምሩ ከ8 ዓመታት በላይ በእስር እንዳሳለፈ ተነግሯል የተባበሩት መንግስታት ድርጅት የሰብአዊ መብቶች ጉዳይ ኃላፊ የአክቲቪስቱ ህይወት አደጋ ላይ ነው ማለታቸውን ተከትሎ ጉባኤውን ለመዘገብ የተሰበሰቡት መገናኛ ብዙሃንን ትኩረት ስቧል ነው የተባለው ተቃዋሚዎቻቸውን በማሳደድ ና ድባቅ በመምታት አጥብቀው የሚታሙት ፕሬዚዳንት አብደልፈታህ አልሲሲ በአለም መሪዎች ፊት ሞገስን ለማግኘት ቢተጉም የሰብአዊ መብት ተሟጋጆች ሳይታሰብ የከፈቱባቸው ዘመቻ ነጥብ ሊያስጥላቸው እንደሚችል በስፋት እየተነገረ ነው እንደ አውሮፓውያን አጣጠር በ2013 ወደ ስልጣኔ መጡት አልሲሲ ተቃዋሚዎችን በጅምላ በማሰርና ከሞት እስከ እድሜ ፍታህ በመቅጣት በግብፅ ታሪክ ክብረ ወሰን መያዛቸውን ቢቢሲ ዘግቧል ግብፅ ከገዢው መንግስት በተቃራኒ የሆነ ፖለቲካ አራማጆችን ከማሰር በዘለለ በጅምላ የሞት ቅጣት በማስተላለፍም ስሟ ይነሳል ለዚህ ማሳያው ደግሞ እንደ አውሮፓውያን አጣጠር በ2016 44 ሰዎችን በ2017 35 ሰዎችን በ2018 43 ሰዎችን በ2020 ደግሞ 75 ሰዎችን በይሙት በቃ መቅጣቷ ነው ይህ የሚያመለክተው ግብፅ በአራት ዓመት ወራት ውስጥ 197 ሰዎችን በሞት መቅጣቷን ሲሆን አምነስቲ ኢንተርናሽናል ባለፈው አመት ባወጣው ሪፖርት መሰረት ከቻይና እና ከኢራን ቀጥላ ከፍተኛውን የሞት ቅጣት የምትወስን ሀገር ሆና ተመዝግባለች የሰብአዊ መብት ተሟጋቾችም ይህን ሁሉ ገመናዋን አለም መሪዎች ለማሳወቅ ከሻርማል ሼኩ ጉባኤ የተሻለ አጋጣሚ እንደሌለ ጠንቅቀው የተረዱት ይመስላል ይሄ ደግሞ የተሳካ አለም አቀፍ ጉባኤን በማዘጋጀት መልካም ስሟን ለማጉላት ደፋ ቀን አለምትለው ካይሮ ነገሩ ለጽድቅ ያሉት ለኩነኔ እንዳይሆንባትና የሰብአዊ መብት አያያዟ ገጽተዋን ሊያጠለሸው እንደሚችል የዘርፉ ሙያተኞች ይናገራሉ